جبل ورا الجبل ورا الجبل جبل ورا الجبل ኢትዮጵያ ዛሬ ላለችበት ሁኔታ ቀደምት አባቶቻችን በርካታ መስዋዕትነትን ተቀብለውበታል። ይህን በጉልህ ከሚያሳዩ ቀኖች ውስጥም የዛሬው ዕለት ትልቅ ምስክር ናት። ዕለቱን በታሪክ ስንቃኝም የኢትዮጵያውያንን የዳግም ይቻላል ስሜት በጉልህ ታይበትን የአርበኞች ቀን እናገኛለን። ይህም ቀን የኢትዮጵያ አርበኞች ለሀገር ነጻነት አንድነትና ክብር የኢጣሊያን ፋሽስት ወራሪ ኃይልን በመመከት ከሁሉም የሀገሪቱ አቅጣጫዎች በመግረፍ ጠላትን ያስጨነቁበትና ድል ያደረጉበት አልበገር ባይነትን ያስመሰከሩበት ታላቅ ዕለት ነው። ሚያዝያ 7 1933 ልክ በዛሬው ዕለት መንሻው ብሪት መደምደሚያው ደግሞ አፍረት የሆነው የጣሊያ ጦር 1888 አድዋ ላይ የተከናነበውን ሽንፈት ዓለም ሳይዘነጋው ይህን ቀይራለው ብሎ በማሰብና የዘውትር ምኞት ብቻ የሆነበትን ኢትዮጵያን የመውረር ጥማቱን ሊወጣ በአድዋ አፍረቱን ከተከናነበ ከ40 አመታት በኋላ ዳግም ጦሩን በማሰለፍ በተለያዩ አቅጣጫዎች ኢትዮጵያን ለመውረር ጉዞውን ጀመረ። ሙሶሎኒ በብዙ ረገድ በአፍሪካ ቁልፍ ቦታ ያላትን ኢትዮጵያ በመውረር የጣሊያንን ቅኝ ግዛት አንድ አካል ለማድረግ ብሎም የሀገሩን ስም ለማደስ ጥንቃቄ ተሞላ ከፍተኛ ዝግጅት ሲያደርግ መኖሩም በታሪክ ተቀምጧል። ለዚህ ሚረዳው ዘንድ ከ300 ሺህ ያላነሱ ወታደሮችን ከ330 እስከ 500 የሚደርሱ ተዋጊ አውሮፕላኖችን እንዲሁም 500 ገደማ ታንኮችን በ1928 መጀመሪያ ጣሊያን ኢትዮጵያ ላይ ጦርነት እንድትከፍት በሚል በምጽዋ በኩል ለማርሻል ዴቦኑ በኩል መላኩን ታሪክ ይነግረናል። ጣሊያኖች ወረራ ከመጀመራቸው አስቀድሞ በአዲስ አበባ በመላው ሀገሪቱ እንዲሁም በጦር ሰራዊት ውስጥ በርካታ ሰላዮችን በመሰክሰክ ክፍፍል ለመፍጠር በርካታ ስራዎችንም ሲተገብሩ መቆየታቸው ይነገራል። በወቅቱ አርበኞች ላይ ጥቃት እንዲሰነዘር ከመያደርጉና የፋሽስት ቆይታ እንዲራዘም አብረው ከሚሰሩ ባንዳዎች በቀር ጀግኖች በዱር በገደሉ በቁራጥ ጀግንነት ለነጻነታቸው ተፋልመዋል። ሴቶች አርበኞችም ስንቅ ከመዘጋጀት እና ከመቀበል በዘለል በጦርነቱም ተሳትፈዋል። ህፃናትም እድሜና የአካል ጥንካሬ ሳይገድባቸው ለነጻነታቸው የከፈሉት ዋጋ በታሪክ ያው ሆኖ ያለ ነው። መላው አፍሪካ በቀኝ ግዛት ቀንበር ውስጥ በነበረበት በዚያን ጊዜ ኢትዮጵያ ከዓለም ሉዓላዊ ሀገሮች አንዷ በመሆኗ የዓለም መንግስታት ማህበር አባልም ነበረች። ይህን መሰረት በማድረግም ቀዳማዊ ኃይለ ሥላሴ ጣሊያን በኢትዮጵያ ላይ እያደረገው ያለውን ወረራ እንዲሁም በህዝቡ ላይ እየፈጸመ ያለውን ዘግናኝ ግፍ ለዓለም መንግስታት በማሳወቅ መፍቴም ለማምጣት ወደ ጄኔቫ አቅነተው ነገሩን ቢያስረዱም ሰሚም ሊያገኙ እንዳልቻሉ ይነገራል። በተለይ የካቲት 12 1928 አዲስ አበባ ውስጥ ማርሻል ግራዚያኒን ለመግደል በተደረገ ሙከራ ጣሊያኖች በህዝቡ ላይ ከፍተኛ ጭፍጨፋ ማካሄዳቸው የአርበኞችን ትግል እንደ ብረት የጠነከረና መላው የኢትዮጵያ ህዝብም ለነጻነቱ አምርሮ እንዲታገል ማድረጉ በብዙዎች ዘንድ የሚነገር ነው። የኢትዮጵያ ህዝብም በአንድነት የጣሊያን ያንን ወረራ ለመከላከል ጨርቄን ማቂን ሳይል ተነሳ። ከጨካኙ የጣሊያን መድፍና አውሮፕላን መርዝ የተረፉ ቁራጥ አርበኞች ዱርቤት ያሉ እንደ እጃቸው መዳፍ ጠንቅቀው የሚያቁትን የሀገራቸውን መልካ ምድር መመኪያ አድርገው ጣሊያንን ይፋለሙ ጀመር። ከመኳንንቱና ከመሳፍንቱም በተጨማሪ ብዙ ሀገር ወዳድ ኢትዮጵያውያን የአርበኞችን ትግል መቀላቀልም ቻሉ።
አገርን የማስቀደም ስለ አገር መኖር እንዲሁም አንድነትን በጉሌ ታየበት ይህ ያርበኞች ተግባር ለዛሬው የኢትዮጵያውያን ማንነት መሰረትም ጥሎ ማለፍ ችሏል። ከበርካታ ፈተናዎችና ካያሌ መስዋዕትነቶች በኋላ ለየትኛው ማካል እጅ ሰጥቶ የማያቀው ያገር ሰው ባርበኞች የአምስት አመት ተጋርሎና ህብረት ጣሊያንን ዳግም የሽንፈት ካባ እንዲላበስና ህብሪቱ ወደ ፍረት እንዲቀየር አደረጉት። በመላው ዓለም ፊትም የሽንፈት ጽዋን አስጎነጩት። ታሪካዊቷ ሰንደቅም ሚያዝያ 7 1933 ልክ በዛሬው ዕለት በኢትዮጵያ ሰማይ ላይ በነጻነት ለመውለብለብ በቃች። የአርበኞች ቀን ጣሊያንን የማሸነፍ ድል ብቻ አይደለም፣ ኢትዮጵያ ማን እንደሆነች ዳግም ዓለም ያወቀበት የታሪክ ክስተትም ነው። ባዷ ታሪክ የተደመመ የዓለም ህዝብ የጣሊያን ዳግም ወረራም ከሽፎ ማየቱ ይበልጥ የጀግኖችን ታሪክ በጉል እንዲረዳም አድርጎታል። ስለ ሀገር የመኖርን ጥበብ በጉል ያሳዩት አርበኞች ኢትዮጵያን በጽኑ መሰረት ላይ አቁመው ዛሬን እንድንመለከት ምክንያት ሆነዋል። ይህም 1933 ሚያዝያ 7 ልክ በዛሬው ዕለት በታየ የድል ብርሃን የተረጋገጠ ነው። ሻበላ